ዮሐንስ ራእይ ምዕራፍ 7። ከዚህ በኋላ በአራቱ በምድር ማዕዘን ቆመው አራት መላእክት አየሁ። እነርሱም ነፋስ በምድር ቢሆን ወይም በባህር ወይም በማንም ዛፍ እንዳይነፍስ አራቱን የምድር ነፋሳት ያዙ። የሕያው አምላክ ማኅተም ያለው ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ። ምድርን እና ባህርንም ሊጎዱ ለተሰጣቸው ለአራት መላእክት በታላቅ ድምፅ እየጮሁ የአምላካችንን ባሪያዎች ግንባራቸውን እስክናትማቸው ድረስ ምድርንም ቢሆን ወይም ባህርን ወይም ዛፎችን አትጉዱ አላቸው። የታተሙትም ቁጥር ሰማሁ። ከእስራኤል ልጆች ነገድ ሁሉ የታተሙት 144,000 ነበሩ። ከይሁዳ ነገድ 12,000 ታተሙ። ከሮቤል ነገድ 12,000፣ ከጋድ ነገድ 12,000፣ ከአሰር ነገድ 12,000፣ ከንፍታሌም ነገድ 12,000፣ ከምናሴ ነገድ 12,000፣ ከስምዖን ነገድ 12,000፣ ከሌዊ ነገድ 12,000፣ ከይሳኮር ነገድ 12,000፣ ከዛብሎን ነገድ 12,000፣ ከዮሴፍ ነገድ 12,000፣ ከብንያም ነገድ 12,000 ታተሙ። ከዚያም በኋላ አየሁ፣ እነሆም አንድ ስንኳ ሊቆጥራቸው የማይችል ከሕዝብና ከነገድ ከወገን ከቋንቋ ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስ ለብሰው የዘንባባ ዝንጣፊ በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ። በታላቅ ድምፅ እየጮሁ በዙፋኑ ላይ ለተቀመጠው ለአምላካችን ለበጉ ማዳን ነው አሉ። መላእክቱ ሁሉ በዙፋኑ በሽማግሌዎችም በአራቱ ምሰሶች ዙሪያ ቆመው ነበር። በዙፋኑ ፊት በግንባራቸው ተደፉ፣ ለእግዚአብሔር እየሰገዱ አሜን። በረከትና ክብር፣ ጥበብ፣ ምስጋና፣ ውዳሴ፣ ኃይል፣ ብርታት ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሉ። ከሽማግሌዎቹ አንዱ ተመልሶ ቁጥር 13 ላይ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩኝ። አለኝም እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውን አጥበው በበጉ ደም አነጹ። ስለዚህም በእግዚአብሔር ፊት አሉ። ሌሊትና ቀን በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም። ፀሐይ ትኩሳት ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወትም ውሃ ምንጭ ይመራቸዋልና እግዚአብሔር እንባቸውን ሁሉ ከዓይናቸው ያብሳል። አምላካችን እግዚአብሔር ሆይ እናመሰግናሃለን። ክብሬን ሁሉ ለአንተ እናመጣለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ደግሞ ብዙ ይሆናል ተብሎ እንደ ተጻፈ እግዚአብሔር ሆይ ከቃሌ ጋር የእግዚአብሔር ሰላም ይህን ጉባኤ ይግዛ። ከሰማነው አንዳንድ ጌታዊ ነገርም የተነሳ ልባችን የከበደብን ብዙ ሰዎች አለን። እባክን ጌታ ሆይ የሁሉ ነገር ማሰሪያ ቃል ነውና አልፈ ተናገረን በኢየሱስ ስም። እነሆ ጌታ ሆይ ያንተ ቃል በተራሮች ላይ እንደሚዘል ምዳቋ እየዘለለ ወደ ሰው ይመጣልና ሁኔታችንን አልፈና በየቤታችን ያለውን ሁኔታ አንተ አልፈና፣ ሃሌሉያ። እነሆ አይሁድን ፈርተው በራቸውን ዘግተው ለብቻቸው ያሉትን ደቀ መዛሙርት በየት በኩል ሳትባል ገብተ ሰላም ለእናንተ ይሁን አይዟችሁ ነነኝ ያልክ ጌታ ባለንበት ሁኔታ ውስጥ እግዚአብሔር ሆይ ራስህ እንድትገልጥ እንጸልያለን። ቃሊ ጌታ ሆይ መንፈስ ነው። ቃሊ ህይወት ነው። ይሄ ህይወት የሆነው ይሄ መንፈስ የሆነው ቃሊ እየተወረወረ ወደ እኛ እንዲመጣ እንጸልያለን። እኔንም አግዘኝ፣ ክብሩን ሁሉ አንተ ውሰድ በኢየሱስ ክርስቶስ ጌታችን ስም። እግዚአብሔር የተባረከ ይሁን። ሃሌሉያ። ዮሐንስ ራእይን እየተማርን ነው ያለ ነው። በጣም እንደምናስበው ከባድ አይደለም። አሁን ሁላችንም መጽሐፉን እየገባን ነው ብዬ አምናለሁ። እንግዲህ ካልገባን ችግሩ እናንተ ጋር ሳይሆን እኔ ጋር ነው ያለው። ራእይ ምዕራፍ አንድ ላይ አንድ ያየነው ነገር አለ። ያለ፣ የነበረ፣ ወደፊት የሚሆን ሶስት ነገሮችን አይተናል። ምዕራፍ አንድ ላይ የነበረው ክርስቶስ ነው ያለው። ምዕራፍ ሁለት ሶስትና ያሉ አብያተ ክርስቲያናት ነው ያሉት። ምዕራፍ አራትና አምስት የሰማይ ራእይ ነው። ምዕራፍ አራት በዙፋን የተቀመጠ የእግዚአብሔር ራእይ ነው። ምዕራፍ አምስት ደግሞ የታረደው በግ ራእይ ነው። ምዕራፍ ስድስት ላይ ስንመጣ ማኅተሞቹ የተፈቱበት መጽሐፍ ነው። ስድስት ማኅተሞች ተፈተዋል። ስንት ማኅተም ነው ያለው? ሰባት። ስንት ነው የቀረው? አንድ። አንዱ መቼ ነው የሚፈታው? ምዕራፍ ስምንት ላይ። መቼ ነው ምዕራፍ ስምንት የምንማረው? በሚቀጥለው ሳምንት። ሰባተኛው ማኅተም የሚፈታው ምዕራፍ ስምንት ላይ ነው። ሰባተኛው ማኅተም ሲፈታ ደግሞ
በሰባተኛው ማይተም ውስጥ አሉ። ሰባቱ የመለከት ፍርዶች ይለቀቃሉ። እሱን ደግሞ የት ነው የምናየው? ምዕራፍ 8 እና 9 ላይ። መቼ? በሚቀጥለው ሳምንት። ስለዚህ ቀላል ነው ማለት ነው። አሁን እያየን ነው ያለ ነው። ስለዚህ እየገባን ነው ያለው። የቀረውን ደግሞ ከጌታ ጋር በእግዚአብሔር ፊት ሆነን ይሄ ነገር ትንሽ ከረዳን ይሄ መጽሐፍ ለሁሉ ጊዜ ዘግተን መኖር የለብንም። እግዚአብሔር የከፈተው መጽሐፍ ነው። መረዳትን ጌታ ይስጠን። አሜን። እግዚአብሔር ይመስገን። ይህንን ካልኩኝ ወደ ዛሬው ለመሄድ ሶስት ምልከታዎችን ምልከታ ማለት ምንድን ነው? ለመግቢያ ያህል ወደ ኋላ ይመልሰናል። ሰፊ አጠቃላይ ነገር ይሰጠናል። የመጀመሪያው ነገር የሰባቱ የመከራ ዓመታት ዓላማቸው ምንድን ነው? ከባድ መከራ ነው። ዝም ብሎ መከራ አይደለም። አሁንም በመከራ ውስጥ የምናልፍ ሰዎች አለን። ከዛኛው ጋር ግን አይወዳደርም። ለዚህ ነው ታላቁ መከራ የተባለው፣ የያዕቆብ መከራ የተባለው። የተለየ መከራ ነው። የተለየ መከራ ከዛ በፊትም ታይቶ የማይታወቅ፣ ከዛ በኋላ ደግሞ መከራ ራሱ ይቆማል። ስለዚህ ከባድ መከራ ነው። ምንድን ነው ዓላማው እግዚአብሔር በዚህ ውስጥ ካላችሁ፣ ሶስት ነገር ልንገራችሁ። የመጀመሪያው ነገር ሰዎች እንዲድኑ ነው። ያስጨነከኝ ለመልካም ሆነልኝ አለ ዳዊት። እግዚአብሔር አንዳንድ ጊዜ በመከራ ሰዎችን ወደ ራሱ ይጠራል። ከሀገራችን ስንወጣ በስደት ወደ ተለያየ ሀገር ስንበተን እውነቱን ለመናገር መጀመሪያ ያየነው እግዚአብሔርን ነው። ብዙ ሰዎች የተማሩ የተባሉ፣ ባለሀብት የተባሉ፣ ታላላቅ የተባሉ ብዙ ሰዎች፣ የወታደር ባለስልጣናት ሁሉ ወደ ጌታ መጥተዋል። ምንድን ነው ምክንያት ሆናቸው? መከራው ነው። ስለዚህ ይሄ መከራ ብዙ ሰዎችን ወደ ጌታ ያመጣል። በኋላ እናያለን፣ ተደርጎ የማይታወቅ ታላቅ ሪቫይቫል በእነዚህ ጊዜያት ውስጥ ይነሳሉ። ምዕራፍ 7 ላይ ዛሬ የምናየው። ስለዚህ መከራ ለሰዎች የአዋጅ ጥሪ ነው። ሁለተኛው የመከራው ዓላማ ለእስራኤላውያን ለአብርሃም የገባው የተስፋ ቃል ስላለ እነሱንም ደግሞ ወደ ራሱ እግዚአብሔር ለመመለስ ነው። ትንቢት፣ ብዙ ትንቢት አለ። ዘካርያስ 13:2 ላይ ግን በዚያን ቀን በኢየሩሳሌም ከኃጢአትና ከርኩሰት የሚያነጻ ምንጭ ከፍታለሁ አለ እግዚአብሔር። በዚያን ጊዜ ማለት በዛ መከራ ውስጥ ከፍታለሁ። ሌላ መግቢያ የለም፣ ሌላ ዘዴ የለም። መግቢያው ኢየሱስ ነው። በሩ ኢየሱስ ነው። ነገር ግን ከእርኩሰታቸው፣ ከኃጢአታቸው፣ ካሉበት ነገር የሚያነጻ ምንጭ ከፍታለሁ። በዛን ዘመን እስራኤላውያንም የወጉትን ያዩታል፣ ስለ እሱም ዋይ ዋይ ይላሉ ይላል ጌታ ቃል። በቃ እሱ ለካ መሲ ነበረ ብለው ወደ ልባቸው ተመልሰው ወደ እግዚአብሔር መንግሥት ይፈልሳሉ። ስለዚህ ሁለተኛው ዓላማ ይሄ ነው። ሶስተኛውና የመጨረሻው ደግሞ እግዚአብሔር መንግስቱን በምድር ላይ ለመትከል ይመጣል። የሺህ ዓመት መንግስት ምድር ላይ ይሆናል። ስለዚህ ምድር ደግሞ አሁን ባለችው ሁኔታ መቀጠል አትችልም። የፍትህ መጓደል፣ እግዚአብሔርን አለማወቅ፣ ብዙ ክፋት ይጠርግና የራሱን መንግስት ይተክላል። ያን ለማድረግ ፍርድ ያስፈልጋል። የእግዚአብሔር ፍርድ ማለት ነው። ስለዚህ የመከራው ዓላማ እነዚህ ናቸው። የመከራው ዓላማ ይሄ ነው። ሁለተኛው ምልከታ ምዕራፍ 6 እንዴት ነው የዘጋ ነው? ይህን ጥያቄ ለመመለስ ነው። ምዕራፍ 6 ላይ ራእይ ምዕራፍ 6 ላይ አነባለሁ። ሲያልቅ ቁጥር 17 ላይ እንደዚህ ብሎ ጨርሳል። በዙፋኑ ከተቀመጠው ፊት፣ በዙፋኑ ላይ ማን ነው ተቀመጠው? እግዚአብሔር። ከበጉም ፊት፣ ከኢየሱስ ማለት ነው። በዙፋኑ ከተቀመጠው ፊት ከበጉ ቁጣ ሰውሩን፣ ታላቁ የቁጣ ቀን መጥቷልና ማን ሊያድነን ይችላል አሏቸው ይላል። በጥያቄ ነው የሚያልቀውም። ማን ሊቆም ይችላል? ማን ሊያድነን ይችላል? እንዲህ ሲጨንቃቸው፣ ተራራ ሆይ ውደቅብን፣ ኮረብታ ሆይ ውደቅብን። ኮረብቶች አይወድቁም፣ ተራራም አይወድቅም። ሞትን ይፈልጉና ያጣሉ። እሺ ማን ሊያድነን ይችላል በሚል ጥያቄ ይዘጋል ምዕራፉ። ያ ጥያቄ ምዕራፍ 7 ላይ ነው የምመለሰው። እሱም በኋላ አብረን እንመለከታለን። ስለዚህ ምዕራፍ 6 የተዘጋበት ጥያቄ መልስ የምናገኘው ምዕራፍ 7 ላይ ነው። ሶስተኛው ምልከታ ግን የሰባቱ ዓመታት የመከራ ቅደም ተከተል ለራሳችን መረዳት በጣም ይጠቅመናል። ሶስት አይነት ፍርዶች ነው የምናየው። ሰባት ማይተም፣ ሰባት መለከት፣ ሰባት ጽዋ። የመጀመሪያው ሰባት ማይተም ይፈታል፣ ቀጥሎ ሰባት መለከት ይነፋል፣ ከዛ በኋላ ሰባት የጽዋ ፍርዶች ይቀጥላሉ። ፓወርፖይንቱ ላይ በትክክል ስታዩ ያሳየናል። ይሄ ዝም ብሎ ስዕል ነው፣ እንዲገባን ብቻ የተደረገ ነገር ነው። ሰባት ማይተሞች አሉ።
እነዚህ ሰባቱ ማይተማት የት ነው ያሉ ካላችሁ ጫፉ ላይ ያለው ምዕራፍ 6 ላይ ነው። ሰባተኛው ማይተም ግን አልተፈታም ገና። እሱ ምዕራፍ 7 ላይ ማይተሙ ሲፈታ ሰባት መለከቶች ይለቀቃሉ። ሰባቱ መለከቶች ደግሞ ያሉት ምዕራፍ 8 እና ምዕራፍ 9 ላይ ነው። በሚቀጥለው ሳምንት መቅረት አትችሉም። ስካውን አንድ ምዕራፍ ያያየን ነው። በሚቀጥለው ሳምንት ግን ምዕራፍ 2ን ምዕራፍ 1 ላይ እናለ 8 እና 9ን። ያ ማለት ካመለጠን የመለከቱ ፍርድ አምልጦናል ማለት ነው። እሱም በዛ ሰዓት ነው የምናየው። የመለከቱ ፍርድ ትምርት ነው ያመለጠን። ትምርቱ ነው ያመለጠን። ስለዚህ በዛ ሰዓት እንገኛለን። ከዛ በኋላ የጽዋው ፍርድ ደግሞ ምዕራፍ 15 16 አሁን እንድታዩ የምፈልገው ምዕራፍ 7 የት ጋ ነው ያለው የሚለውን እንድታዩ ፈልጋለሁ። ምዕራፍ 7 ከሰባቱ ማይተምና በሰባቱ የመላእክት መለከት መሐከል ነው ያለው። ለምንድን ነው ወዲያውኑ ሰባተኛው ማይተም ያልተፈታው? ለምንድን ነው ምዕራፍ 7 ለየት ያለ ሐሳብ ያመጣው? የመልእክት አርዕስት ዛሬ ጠዋት ይሄ ነው፣ የእግዚአብሔር የምሕረት ደጅ ብያለሁ። በዚህ ሁሉ ረብሻ ውስጥ፣ በዚህ ሁሉ ፍርድ ውስጥ እግዚአብሔር በሩን ይከፍታል። ኑ ከጥፋት ከንፋስ ውሽንፍር፣ በውጭ ካለው ከጠራራ ፀሐይ ወደ እኔ ግቡ ይላል። ምዕራፍ 7 ላይ እግዚአብሔር ሕዝቡን ሲጠራ እንመለከታለን። ክብር ለእግዚአብሔር ይሁን። ልክ እንደ ቤተሰብ ይቀጣና ከዛ በኋላ ትንሽ ደግሞ ተስፋ ይሰጣል ለልጅ። እግዚአብሔር የተባረከ ይሁን። ልጆች እንደዚህ ናቸው አይደል? እንቀጣቸውና ግን ከተስተካከል ይሄ ደግሞ በረከት አለ። እግዚአብሔር ደግሞ በዛ ሁሉ ጭንቅ ውስጥ ደጅ ይከፍታል። ደጁ የተከፈተው ምዕራፍ 7 ላይ ነው። ይህንን ምዕራፍ 7 አራት ሀሳቦችን ብቻ እሰጣችኋለሁ። በጣም ግልጽ ነው። ግን ወደ አራቱ ከመሄደ በፊት ምዕራፍ 7ን በሁለት ብቻ እንክፈለው እንዲገባን ስለፈለግኩ ነው። የመጀመሪያው ምዕራፍ 7 17 ቁጥር ነው ያለው። ከቁጥር 1 ጀምሮ እስከ 8 ድረስ የ144,000 ሰዎች ድነት ነው የምናየው። የ144,000 ሰዎች ድነት ነው የምንመለከተው። ከቁጥር 9 እስከ 17 ግን ከነገድ ከቋንቋ የተዋጁ ስፍር ቁጥር የሌላቸው እልፍ አይላፍ ሰዎች ወደ እግዚአብሔር መንግሥት ይፈልሱ እናያለን። ሪቫይቫል ያልኳችሁ ይሄ ነው። እግዚአብሔር ባለፉት ዘመናት የሚገርም ነገር አድርጓል። ዛሬም ደጁ ክፍት ነው። እግዚአብሔር ሕዝቡን ይጠራል። ክብር ለጌታ ይሁን። የሚገርማችሁ መጽሐፉን ሳይ ከባድ ችግር ምዕራፍ 9 ላይ ነው ያለው። ችግር ስላችሁ የፍርድ መዓት ያለው ምዕራፍ 9 ላይ ነው። ሰዎች ግን ምዕራፍ 7 ካለፈ በኋላ ምዕራፍ 9 ላይ ከዛ መቅሰፍት ተነሳ ወደ እግዚአብሔር እንሄድ አይሉም። እንደዛም እየሆኑ ወገኖች፣ እግዚአብሔር እኮ ልብ ሲሰጥ ነው። አረ ክብር ለጌታ ይሁን። ጥሩ ሰዎች ስለሆን አይደለም። እግዚአብሔር ሲጠራን ሰምተን በጠዋቱ እጅ መስጠታችን ትልቅ ነገር ነው። እግዚአብሔር የተባረከ ይሁን። ምዕራፍ 7 ከአንድ እስከ 8 ላይ ምንድን ነው ያየነው? የ144,000 ሰው ድነት ነው። ከዛ በኋላ ያለው ደግሞ የብዙ አሕዛብ ወደ ጌታ መምጣት እንመለከታለን። አሁን ወደ አራቱ ሐሳብ ልመለስ። አንደኛ የጥፋት መከልከል ታያላችሁ። ምዕራፍ 7 ላይ የጥፋት መከልከል በጣም እንድታነቡ ትፈልጋለሁ። ይህም ፓወርፖይንት በደንብ እዩት እስቲ ምን ይላል። ቁጥር 1 ላይ ከዚህ በኋላ ሲጀምር ምዕራፉ በአራቱ በምድር ማዕዘን ቆመው አራት መላእክት አየሁ። እነርሱም ነፋስ በምድር ቢሆን ወይም በባህር ቢሆን ወይም በማንም ዛፍ እንዳይነፍስ አራቱን የምድር ነፋሳት ያዙ ይላል። አሁን አራት መላእክቶች ታዩ። የመላእክቶቹ ስራ ምን መሰላችሁ? በየትኛውም አቅጣጫ ነፋስ እንዳይነፍስ ነው የሚከለክሉት። በሰሜን ወደዚህ ስለሆነ በሰሜን ነፋሳትን የሚከለክል አንድ መልአክ አለ። በደቡብ ነፋስ የሚከለክል አለ። በምስራቅ ንፋስ የሚከለክል አንድ መልአክ አለ። እንደገና ደግሞ በምዕራብ በኩል ንፋስ። አራት መልአክ መጡ። ስራቸው ነፋሱን ማቆም ነው የሚሉት። ስራቸው ነፋስን ማቆም ነው። ነፋስ ለምንድን ነው እንዲቆም የተፈለገው? ንፋስ የትልቅ ፍርድ ምልክት ነው። በመጽሐፍ ቅዱስ ላይ ፍሎሪዳ ሊሆን ይችላል፣ ኒውኦርሊን ሊሆን ይችላል። እዚህ ሀገር በቃ ሆሪኬን ሊመጣ ነው፣ ሆሪኬን አንድሩ ሊመጣ ነው፣ ምናምን ኤቫን ሊመጣ ነው። ስም የተሰጣቸው በጣም ጥፋት የሚያስከትሉ ብዙ አውሎ ንፋሶች ይመጣሉ።
ባይገርማችሁ እነዛ ጥፋት ከመምጣታቸው በፊት የሚመጣው ምንድን ነው ካላችሁ ንፋስ ነው። መጀመሪያ ካያችሁ ዛፍን የሚያንቀሳቅስ ኃይለኛ ነገር ከኋላ እየመጣ ነው የሚል ንፋስ ቀድሞ ይመጣል። ስለዚህ እነዚህ መላእክት ከእግዚአብሔር ዘንድ ተላኩ። ከልክሉ ከዚህ የሚመጣውን ንፋስ ጥፋት፣ ከልክሉ ከዛም የሚመጣውን። ቅድም ስለ ጸሎት እናገራለሁ ብዬ ነበር። በእውነት የሚጸልዩ ሰዎች ጥፋት የሚከለክሉ ሰዎች ናቸው። ታውቃላችሁ ጉበኞች እንደ ሞቱ ውሻ ናቸው፣ ተኝተዋል ይላል። ቤተ ክርስቲያን ብትጸልይ ብዙ ጥፋት ይከለከላል። ክብር ለጌታ ይሁን። እየሰማችሁኝ ነው ወይ? ይሄ የጸሎትን ምሳሌ ነው። እግዚአብሔር የላካቸው መልአክ ናቸው፣ ጥፋትን ሲከለክሉ እናያለን። ይሄ እግዚአብሔር ቃል ግልጽ ነው። እስቲ በፈረሰው ቅጥር በኩል ማን ነው የሚቆመው? ፈለግኩኝ ሰው አላገኘውም ይላል። እኛ አባላት ሆነን እንድንቀመጥ ሳይሆን እግዚአብሔር የጠራን ለስራ ነው። ለመጸለይ ደግሞ በቃ የተለየ ጸጋ ስጦታ መፈለግ የለብንም። ዛሬ የተወለደ ህፃን ልጅ ከእናቱ ጋር ለመነጋገር በርዶኛል፣ ሞቆኛል፣ ርቦኛል፣ ልብስ ያስፈልገኛል ለማለት ብዙ ትምህርት ቤት ገብቶ መመረቅ የለበትም። እናት ራሷ ይገባታል። ወገኖች የመተን ስለ ምድራችን ጌታ ሆይ ስንል እግዚአብሔር ይገባዋል። የሆነ ማለት ያለብን በእርግጥ እኛም አንዳንድ ጊዜ እናበላሻለን። አዳዲስ ክርስቲያኖችን ይዘን ጸሎት እንደ መዝሙር ስንዘምር ሌላው አዲስ ክርስቲያን እዚህ ጋር እኔ ከእነሱ ጋር መጸለይ አልችልም ብሎ ልሸሽ ይችላል። ወገኖች የጸሎት ማለት ግን ኮሚኒኬሽን ነው። ልባችን ንጹሕ ይሁን እንጂ ነፍሳችን ትዳን እንጂ እግዚአብሔር ሆይ ስለ ምድሬ ይሄ የመጣውን ጥፋት አንተ እንድትከለክል እኔ ጣልቃ እገባለሁ የሚሉ ሴቶችና ወንዶች ልጆች ያስፈልጋሉ። ክብር ለጌታ ይሁን። ያ ሰው ይነነኝ በሉ። ያ ሰው ይነነኝ። እስከ መቼ ድረስ ነው እኔ በቃ ባል ሆኛ ስርዓት እየከፈሉ አለው እንትን እዛ ቸርች ነ እያሉ እስከ መቼ ድረስ? ወደ እግዚአብሔር ሀሳብ እንድንገባ እግዚአብሔር ይርዳን። ጌታ ይመስገን። ስለምጸልዩ ሰዎች ደግሞ እግዚአብሔር ይመስገን። እኛ አሁን ያለውን ችግር ነው የምናየው። የተከለከለውን አይናችን ተከፍቶ ብናይ የተከለከለውን ብዙ ነገር በሚያገለግሉት እግዚአብሔርን በሚፈልጉ በእውነት እዚህ በመሆነ ቤተ መዳን አለበት ስለሚሉ ሰዎች እግዚአብሔርን ማመስገን አለብን። የሚመጣ ንፋስ አለ። እዚህ ምድር ላይ ከቆየን ይሄ ትንቢት አይደለም፣ ኦልሬዲ የተጻፈ ስለሆነ አዲስ ነገር አይደለም። ከሄድን ወደ ጌታ ይሰየው፣ ከመጣም ይሰየው። ከዘገየን ግን ብዙ ጥፋት፣ ብዙ ችግር፣ ብዙ ንፋስ እየመጣ ነው ያለው። ስለዚህ ምን እናድርግ? ቆመን እንከልክል። እግዚአብሔር የተባረከ ይሁን። ቅድም እዚህ ሚዲያ ላይ ያላየዋቸው አዳዲስ ልጆች አይ ነበረ። በጣም ነፍሴ ሐሰት ታደርጋለች። በቃ እነዚህ ከኛ አዳልት ምናምን ኮንግሪጌሽን አይደሉም፣ ግን ከኛ ጋራ በቃ መጥተው ስለሚያገለግሉ እግዚአብሔር ምን እያደረገ ነው ስለሚሉ ወጣቶች ጌታ እናመሰግናለን። እኔ አላናገርኳቸውም። ቤተሰብ ነው አነጋግሯቸው፣ ጸልዮ አገልግሉ ብሎ አመጣ ማለት ነው። ክብር ለጌታ ይሁን። ስለዚህ እኛ ወገኖች የምንከለክል ሰዎች ነን። እግዚአብሔር ይመስገን። ታላቅ አምላክ ይሄን ደጅ ልከፍት፣ ሰዎች በዚህ ደጅ እንዲገቡ መላእክቱን አዘዛቸው። ስለዚህ ሁሉም ፖዚሽን ይዘው ነው፣ ገና ነው ቆዩ ይላል። ይሄ ንፋስ ይለቀቃል፣ ምዕራፍ 8 ላይ ይለቀቃል። ለጊዜው ግን ቆዩ ስላቸው እንመለከታለን። ለምን ሰዎች እንዲድኑ? አንደኛው ይሄ ነው። ሁለተኛው ወደ ዳኑት ሰዎች እንሄዳለን። ከቁጥር 1 እስከ 8 ያልኳችሁ የ144,000 ሰዎች ድነት ነው የምንመለከተው። ቁጥር 2 ላይ አነበዋለሁ። የሕያው አምላክ ማይተም ሌላ መልአክ፣ አሁን አራቱን አይተናል፣ ሌላም መልአክ ደግሞ ይመጣል። አምስተኛ ማይተም ያለው መልአክ ነው፣ በእጁ ማይተም ይዟል። ከፀሐይ መውጫ ሲወጣ አየሁት። ከምስራቅ በኩል ነው የሚመጣው። እግዚአብሔር ካለበት ነው የሚመጣው። ተልእኮ ነው የሚመጣው እና ምድርንና ባህርን ሊጎዳ ለተሰጣቸው ለአራቱ መልአክ በታላቅ ድምፅ እየጮሄ ምን ይላል መልአኩ? የአምላካችን ባሪያዎች በግንባራቸው እስክናትማቸው ድረስ ምድር ቢሆን ወይም ባህር ቢሆን ወይም ዛፎችን አትንኩ። ሌላ አምስተኛው አትንኩ። ለምን? የምታተሙ ሰዎች አሉ። ቁጥራቸው 144,000 ነው። እነሱ እስክታተሙ ድረስ ምንም ነገር እንዳይሆን ጥፋት ይቁም ብለው ትእዛዝ ሰጡታላችሁ። ምንድን ነው ያሉት? የአምላካችን ባሪያዎች ግንባር እስክናትማቸው ድረስ
ከእግዚአብሔር ዘንድ ማይተም ይዞ ይመጣ ሌላ መልአክ መጣ። የት ጋር ነው የምታተሙት? ግንባራቸው ላይ። ማይተም ማለት ምን ማለት ነው? ማይተም ማለት ባለቤትነት ማለት ነው። እነዛ ሰባቱ ማይተም አይታችኋል አይደለ? በውስጥም በውጭም ተጽፎባቸው በሰባት ማይተም ተደረገ ማለት ነው። ሌሎች ሰዎች ሲያዩ አልችልም፣ ማየትም አልችልም፣ እንኳ ወስጄ ልፈታው ይሉ ነበረ። ግን የዳዊት ስር የይሁዳ ነገድ የሆነው አንበሳ የዳዊት ስር ዙፋኑ ላይ ወደ ተቀመጠው ወደ እግዚአብሔር አብ መጣና በቀኝ እጁ አብን ሰጠው። በቃ ያንተ ነው፣ ባለቤትነት ያንተ ነው፣ የነገ ባለቤትነት ያንተ ነው ብሎ ሰጠው ይላል። ማይተም ማለት በአጭር ቃል ባለቤትነት ማለት ነው። ስለዚህ እግዚአብሔር 144,000 ሰዎችን የኔ ነው የኔ ነው የኔ ነው የኔ ነው የኔ ነው የኔ ናት እያለ ማተም ጀመረ። ክብር ለጌታ ይሁን። ምዕራፍ 13 ላይ ደግሞ ሐሰተኛው ክርስቶስ ይመጣና የሚገርማችሁ ያትማል አይልም፣ ምልክት ያደርጋል። ልዩነቱ ይሄ ነው። እግዚአብሔር ያትማል፣ ሐሰተኛው ክርስቶስ ደግሞ ምልክት ያደርጋል። የት ጋ? ግንባርና የእሱ ስራ ማስመሰል ስለሆነ ግንባርና እጅ ላይ ምልክት ያደርጋል። ያ ምልክት ያልያዘ ሰው ልሸጥም ልገዛም አይችልም ይላል። ወደ 13 ሳንደርስ ግን እነዚህ ላይ ትኩረት እናድርግ። 144,000 ሺህ አተማቸው ይላል። ብዙ ሰዎች ይነጋገራሉ፣ ይሄ ማይተም ይታያል አይታይም? ለሰው ላይታይ ይችላል፣ እግዚአብሔር ያውቃል፣ መናፍስቶች ደግሞ ያውቃሉ። ማይተሙ ምን ይላል መሰላችሁ? ማይተሙ ዋናው ዓላማ ማንም እንዳይጎዳቸው ምዕራፍ 8 ላይ፣ ምዕራፍ 9 ላይ፣ ምዕራፍ 13 ላይ፣ 14 ላይ ሊመጣ ባለው እንደገና የጽዋ ፍርዶች ላይ ማንም እንዳይነካቸው ታተሙ። አይገርማችሁም? እዚህ ጋር ሰው እየሞተ፣ እዚህ ጋር እየተቀሰፈ፣ እዛ ጋር ችግር እያለ እነዚህ 144,000 ግን በፍጹም መከራ አያገኛቸውም። እንዴት ታትመዋላ? እግዚአብሔር ይዟቸዋላ? ኧረ ክብር ለጌታ ይሁን። እስቲ በዚህ በእግዚአብሔር መንፈስ የታተመ የእግዚአብሔር ሕዝብ እስቲ እጁን ያሳየኝ። እግዚአብሔር የተባረከ ይሁን። ቆይ በእርግጥ ታትመናል? ኧረ አሜን በሉ አንድ ላይ። ኤፌሶን ምዕራፍ 1 ቁጥር 3 ላይ እናንተም ይህንን የእውነት ቃል ሰማችሁ፣ በሰማችሁ ጊዜ አመናችሁ፣ ካመናችሁ በኋላ ደግሞ ምን ሆነ ይላል? በእግዚአብሔር መንፈስ ታተማችሁ ነው የምል። ምን ማለት ነው? አይ ብሎይንግ ቱ ጂሰስ ማለት ነው። እኔ የክርስቶስ ነኝ። አረ ባካችሁ አንድ ላይ ጩሁና እኔ የክርስቶስ ነኝ በሉ። እግዚአብሔር የተባረከ ይሁን። ሃሌሉያ። የዛን ጊዜ የሚድኑ ሰዎችን ጌታ ራሱ ለዓላማ የለያቸውን እነዚህ 144,000 ሰዎች ያትማቸዋል። እነዚህ መታተም አለባቸው። ስለዚህ የጌታ ናቸው ማለት ነው። የጌታ ናቸው፣ ይታይም አይታይም የጌታ ናቸው። ክፉ ሊነካ አይችልም። አጋንን መናፍስ በእነሱ ላይ ሊሰራ አይችልም። ባሪያዬን ዳዊትን አገኘሁት፣ በቅዱስ ቅባት ቀባሁት፣ ክፋት እንኳን አያገኘውም ይላል እግዚአብሔር ቃል። ክብር ለጌታ ይሁን። ዋው! ይሄ ነው ደሞዛችን፣ የጌታ መሆናችን። ክብር ለጌታ ይሁን። በእግዚአብሔር ተማምኖ የኖረ በትከሻው መካከል ያድራል ይላል። የእኛ ዋስትና ባንክ ያለው ገንዘብ አይደለም። ቅዱሳን ያላቸው ሰዎች አላዳናቸውም። የእኛ ዋስትና የእግዚአብሔር መሆናችን ነው። ክብር ሁሉ ለጌታ ይሁን። ለመሆኑ እነዚህ 144,000 ሰዎች ማን ናቸው እና ማን እንደሆኑ እናያለን። ማን እንደሆኑ ከማየታችን በፊት ማን እንዳልሆኑ ብናይ ጥሩ አይደል? ምክንያቱም እኛንን የሚሉ ብዙ ሰዎች ስላሉ። እነዚህ 144,000 ማን እንዳይደሉ ልንገራችሁ። ጆቫ ዊትነሶች አይደሉም። ጆቫ ዊትነሶች መጀመሪያ እኛንን ነው ያሉት። ሲጀምሩ እኛንን ነው ያሉት፣ እኛ 144,000 ነን አሉ። ከዛ በኋላ ቁጥራቸው ዛሬ 8 ሚሊየን ነው። ታዲያ 144,000 ከሆነ የሚገቡት ሌላው የት ሄደ ሲባል ሌላ ፍልስፍና አመጡ። ሄቨንሊ ሆፕ የሚል ለሰማይ የተዘጋጁ ናቸው 144,000። የቀረው በሙሉ ኤርዝሊ ሆፕ ምድር ላይ ደግሞ በመንግስተ ሰማይ ምድር ላይ የሚጠብቁ ናቸው ነው ያሉት። እንደዚህ ያልን መቀጠል አንችልም። እግዚአብሔር የሚገርማችሁ በቃ አስተማሪዎች ትንንሽ ልጆች እንደሚያስተምሩ በደንብ አድርጎ ነው እነማን እንደሆኑ እዚህ ጋር የምነግረን። ስለዚህ እነማን ናቸው? እነዚህ እስራኤላውያን ናቸው። በደንብ ስሙኝ። እነዚህ አይሁዶች ናቸው። አይሁድ ስል እስራኤል ማለት ነው፣ እስራኤል ስል አይሁድ ማለት ነው። ልዩነቱ ምንድን ነው? እስራኤል ሲባል 12 ነገድ ነው። አይሁድ ብዙ ጊዜ ሲባል ይሁዳና ቢንያም ናቸው፣ ወደ ባቢሎን ምርኮ ሄዶ የመጡ
ግን ሁሉም አንድ ማለት ነውና ከእስራኤል ነገድ እንደሆኑ ደግሞ ዝርዝሩን ስለምናይ ማለት ነው። እግዚአብሔር ይሄ ነገር እንዳያሻማን ስለፈለገ ምገርማችሁ ነገድ በነገድ ሲያስቀምጥ ታያላችሁ። እዚህ ላይ ተመልከቱ፣ ቁጥራቸው 144,000 ነው። ከየት መጡ? ከይሁዳ ነገድ 12,000፣ ከሮቤል ነገድ 12,000፣ ከጋድ 12,000፣ ከአሰር 12,000፣ ከንፍታሌም 12,000፣ ከምናሴ 12,000፣ ከስምዖን 12,000፣ ከለዊ 12,000፣ ከይሳኮር 12,000፣ ከዛብሎን 12,000፣ ከዮሴፍ 12,000፣ ከብንያም 12,000። 12 ጊዜ 12 144። ከዚህ በበለጠ ቃል እግዚአብሔር በምን ያስረዳል? እንዴት አድርገው ነው ሌሎች ሰዎች እኛ ነን የምለው? ሌላ ጊዜ ሰዎች ሌላ ጊዜ እኔ ካስ ከ144,000 ነው ካሏችሁ ከየትኛው ነገድ ነህ በሉት። ገባችሁ? ከ144,000 ብቻ ከነገዱም ደግሞ ነገዱንም ቀጥለህ ንገረን። አንድ ነገር ልናገር እዚህ ጋር፣ ይህ የባለቤትነት ነገር እየተናገርኩ ስለሆነ ዛሬ እያንዳንዱን እስራኤላውያን ብትጠይቁ ከይሁዳ ነገድ ነኝ፣ ከዛብሎን ነኝ፣ ከንፍታሌም ነኝ፣ ከስምዖን ነኝ የሚሉ እንዳይመስሏችሁ። እነሱም አይሁድ መሆናቸውን እስራኤላዊ መሆናቸውን እንጂ ብዙዎቹ አሁን አያውቁም። ከጊዜ ርዝመት የተነሳ ነገዳቸውን አያውቁም። እነሱ ባያውቁ ታዲያ የሚያውቃለ? ኧረ ጌታ የተባረከ ይሁን። የደረቀ የተበተነ አጥንት ሰብስቦ ታላቅ ሕዝብ ማድረግ የምችል የሞተን ማስነሳት የምችል ልጠፋው ነው እግዚአብሔር? ከየትኛው ነገድ እንደሆነ የምነግረን እግዚአብሔር ነው። እግዚአብሔር የተባረከ ይሁን እና ከእስራኤል ከኢየሩሳሌም ወደ ባቢሎን ምርኮ ሰዎች ሲሄዱ፣ በእርግጥ ከዛ በፊት እስራኤላውያን በአሶራውያን ተማርኮ ስለነበር ተበታትነዋል። ከዛ ሲመለሱ ግን እንደገና የቀሩትም ወደ ባቢሎን ምርኮ ሄዱ። የሚገርማችሁ ይሄ ነገድ የሚባለው ነገር እየጠበበ በቃ እስራኤላዊ መሆኑ በቂ ነው፣ የማን ነገድ እንደሆነ በጣም መከታተል በማይችሉበት ጊዜ እግዚአብሔር ግን የሚገርማችሁ ሉቃስ 2:36 ላይ ስለ አንዲት ሴት ይነግረናል። ከአሴር ወገን የምትሆን የፋኑኤል ልጅ ሀና የምትባል አንዲት ነቢይ ነበረች ይላል። ጠቅሶ ነገዱን ማለት ነው። ምን ማለት ነው? እግዚአብሔር ያውቃል። አትጨነቁ ቅዱሳን። አይቸሻለሁ ይላል የሰራዊት ጌታ ሲባል እንዴት ደስ ይለናል። እኔ ዛሬ ለአንድ ሰው ሳይሆን ለሁላችሁም ትንቢት ልናገር፣ እግዚአብሔር ያውቀናል። ክብር ለጌታ ይሁን። እግዚአብሔር ያውቀናል። ሃሌሉያ። ለምን አዳናቸው የሚለውን ደግሞ እንስም። ለምን አዳናቸው? እነዚህ 144,000 ለምን ዳኑ? እነዚህ ብቻ ናቸው ማለትም አይደለም። እውነቱን ለመናገር ግን እንዲያገለግሉት ነው። የቀሩት በሙሉ የሚድኑት በእነዚህ ሰዎች አገልግሎት እንደሆነ እንድታዩ እፈልጋለሁ። በጣም ስሙኝ፣ ስለ እስራኤላውያን ነው የምናገረው። ሮሜ ምዕራፍ 11 ላይ በደላቸው ለአሕዛብ ባለጠግነት ከሆነ የእነሱ በደል እኛን ካስገባና እኛን ባለጠጋ ካደረገን መሙላታቸው እንዴት ይባርከን ይላል። የእነርሱ መጣል ለአሕዛብ ደግሞ እርቅ ካመጣ የእነሱ መነሳት ምን አይነት ሪቫይቫል ሊያስመጣ ይችላል? ሮሜ 11ን አንብቡ። እነሱ ስለወጡ እኛ ከገባን፣ አሁን እነሱ ሲመጡ ምን አይነት ክብር ነው የሚሆንልን ይላል። እነዚህ ሰዎች የተቀቡ ሰዎች ናቸው። ራእይ ምዕራፍ 14 ላይ በነገራችን ላይ ስታዩ ሲያገለግሉ በጉ ወዳላቸው ሁሉ ይሄዳሉ ይላል። ምንም የሚያስራቸው ትዳርም የላቸውም፣ ደናግልቶች ናቸው ይላል። ስለዚህ በጉ በዚህ በኩል ነው ካለ ይሄዳሉ፣ ውጤታማ ይሆናሉ። መረብህም በዚህ ጣል ካሉ በጣም መረባቸውን እንደዛው ይጥላሉ፣ ብዙ አሶች ይመጣሉ። ይህን ሳጠና እኔ እሱን ነው የተመኘሁት። እሱ ሂድ ወዳለኝ ብቻ ብሄድ በጣም ውጤታማ ይሆን ነበር። አንዴ እሱ ወደ ምስራቅ ሄደላ፣ እኔ ወደ ምዕራብ ይሄዳለሁ። እሱ ቁጭ ስል ካለኝ እኔ እንቀሳቀሳለሁ፣ እሱ ተንቀሳቀስ ባለኝ ሰዓት እቀመጣለሁ። እነዚህ ግን ይሰማሉ፣ የበጉን ድምፅ ይሰማሉ፣ ወደ ላካቸውም ይሄዳሉ ይላል። ስለዚህ ትልቅ ሪቫይቫል ሲመጣ እናያለን። ከዚህ በኋላ የመጡት አሕዛብ የእነዚህ ሰዎች ውጤት ነው። ሶስተኛ፣ እስከ ቁጥር 8 ያለውን ካየን በሁለት እንክፈለው መጽሐፉን ስላላችሁ ወደ ሶስተኛው ነጥብ ልሂድ። ከአሕዛብ ስለምድኑ ሰዎች፣ ከነገድ ከቋንቋ ስለምድኑ ሰዎች ቁጥር 7-9 ይቅርታ፣ 7-9 ከዚህ በኋላ አየሁ፣ እነሆ አንድ ስንኳ ሊቆጥራቸው የማይችል ከሕዝብ ከነገድ ከወገን ከቋንቋ ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው ዘንባባ ዝንጣፊ በእጃቸው ይዘው በዙፋኑና በበጉ ፊት ቆሙ ይላል። ስለ እነዚህ ሁለቱ አንድ ነገር ልናገር። 144,000 አይሁዶች ናቸው። እነዚህ ደግሞ እልፍ አእላፍ ማንም የማይቆጥራቸው አሕዛብ ናቸው። 144ቱ በምድር ላይ ነው ያሉት። እልፍ አእላፉ ግን ኢየሱስን በመከተላቸው በዛ መከራ ውስጥ የሞቱና አሁን
በሰማይ ያሉ ሰዎች ናቸው። በዙፋኑ ፊት በተቀመጠው በበጉ ፊት የቆሙ ናቸው። ስለዚህ አይሁድ አይዛብ በሰማይ ያሉና በምድር ያሉ ሰዎችን ነው የምንመለከተው ማለት ነው። ከዛ በኋላ ቁጥራቸው ስንት ነው ብለናል? ኤልፍ አይላፍ፣ ማንም ሊቆጥራቸው የማይችል ሪቫይቫል ይሏቸዋል። ይሄ ነው። ክብር ለጌታ ይሁን። ሃሌሉያ። እሺ፣ ከሽማግሌዎቹ አንዱ ለዮሐንስ ነው። አሁን ዮሐንስ ስለምጽፍ ለዮሐንስ እነዚህ ማን ናቸው ብሎ ይጠይቀዋል። ደስ ይላል። አንዳንድ ጊዜ መጽሐፍ ቅዱስ ላይ ሲጠየቅ እነዚህ ለመሆኑ ነጭ ልብስ ለብሰው የቆሙ እነማን ናቸው ሲባል ዮሐንስ ጌታ ሆይ እኔ አላውቅም፣ ትምህርት ቤት እኔ ሆኜ ይሄ ምንድን ነው አስተማሪ ስለኝ ቲቸር እኔ አላውቅም ምንድን ነው ብዬ እሱን እንደመጠየቅ ማለት ነው። አላውቅም፣ አንተ ምን ትላለህ? ብዙ ቦታ እንደዚህ ይላሉ ነቢያቶች፣ ግራ ሲገባቸው አንተ ታውቃለህ ይለዋል። ከዛ በኋላ ስነግረው እንመለከታለን። ከታላቁ መከራ የመጡ በዙፋኑ በበጉ ፊት ቆመዋል። ልብሳቸውን በበጉ ደም ያጠቡ ናቸው። ሌሊትና ቀን ያመልኩታል። በዙፋኑ ላይ የተቀመጠው እሱ ያድርባቸዋል። ከእንግዲህ ወዲህ እነዚህ አይራቡም። በጉ ራሱ እንባቸውን ከዓይናቸው ላይ ያብሳል። እረኛቸው ይሆናቸዋል፣ ወደ ሕይወትም ደግሞ ውሃ ይመራቸዋል ይላል። እነዚህ ዋና እንድትይዙልኝ የሚፈልገው በበጉ ደም ልብሳቸውን የታጠቡ ከታላቁ መከራ የመጡ ናቸው። በዛ መከራ ውስጥ ድነው ወደ እኔ የመጡ ናቸው ይላቸዋል። የመጨረሻ ፖይንት አራተኛው ምንድን ነው ስራቸው ካላችሁ፣ ያመልኩታል። ትልቅ አምልኮ በሰማይ አለ። በሚቀጥለው ሳምንት ትልቅ ጸጥታ ይኖራል። አሁን ግን እስካሁን ድረስ ምዕራፍ አራት፣ ምዕራፍ አምስት፣ ምዕራፍ ስድስት፣ ምዕራፍ ሰባት በሰማይ ያለውን አምልኮ ላሳያችሁ። ምዕራፍ 7 ቁጥር 10 ላይ በታላቅ ድምፅ እየጮሁ በዙፋኑ ላይ ለተቀመጠው ለአምላካችን ለበጉ ማዳን ይሁን። ቁጥር 11 እስከ 12 መላእክቱም ሁሉ በዙፋኑ ላይ በሽማግሌዎቹ በአራቱ እንስሳዎች ዙሪያ ቆመው በዙፋኑ ፊት ለተቀመጠው ሰግደው እንደዚህ ይላሉ፣ እንደዚህ ይላሉ፣ በረከት፣ ክብር፣ ምስጋና፣ ውዳሴ፣ ጥበብ፣ ኃይል፣ ብርታት፣ ሰባት ነገር ነው። እግዚአብሔር የተባረከ ይሁን፣ ለሱ ይሁን እያሉ ቀንና ሌሊት ያመልኩታል ይላል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እንዲህ አይነት አምልኮ ያየነው አራቱ ሽማግሌዎች እንስሳት፣ 24ቱ ሽማግሌዎች፣ እልፍ አይላፍ ሺህ ጊዜ ሺህ የነበሩ መላእክቶች ተመሳሳይ አምልኮ ሲያቀርቡ እናያለን። አሁን ደግሞ እነዚህ አይዛብ ከነገድ ከቋንቋ ጌታ የተበጃቸው ሰዎች ደግሞ ተመሳሳይ ሲያቀርቡታላችሁ። በግንባራቸው ተደፍተው ለእግዚአብሔር እየሰገዱ አሜን። በረከት 1፣ ክብር 2፣ ጥበብ 3፣ ምስጋና 4፣ ውዳሴ 5፣ ኃይል 6፣ ብርታት 7፣ ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን ይላሉ ይላል። እግዚአብሔር የተባረከ ይሁን። ጌታ ይመስገን። ሰዎችን የሚወድ ጌታ በር ከፈተ ማለት በዛ ሁሉ መከራ ውስጥ አንድ በር ምዕራፍ 7 ላይ ሲከፈት ትመለከታላችሁ። 5 ደቂቃ ካለኝ ጨርሳለሁ። ወደሚቀጥለው ስንሄድ፣ ወደ እግዚአብሔር ስንሄድ፣ ትራንዚት አድርገን ከዚህ ምድር ላይ ስንሄድ አትፍሩ። ምን አለ መሰለ፣ ከነዚህ ሰዎች ህይወት የምናየው ፍጹም ጥበቃ፣ ፍጹም ረፍት፣ ፍጹም አገልግሎት ያለው ሰማይ ላይ ነው። ፍጹም ጥበቃ፣ በዙፋኑ ላይ የተቀመጠው በእነርሱ ላይ ያድርባቸዋል ይላል። ይሄ ያድርባቸዋል የምለው አይገርማችሁ? እግዚአብሔር ሲያድርብም ማለት ነው። እረ እጆቻችሁን አንሱና ይደርባችሁ። እረ እግዚአብሔር ይደርብን። ሃሌሉያ። ልክ ዶሮ ጫጩቶቿን እንደዚህ በክንፎቿ እንደምትሰበስብ በአንዳንድ ትርጉም ላይ ጋድ ታበርነክል ኦቨር ደም ድንኳኑን እነሱ ላይ ይጥላል ይላል። ክብር ለጌታ ይሁን። እያለቀሱ ነበር፣ ተጨንቀው ነበር፣ ታርደው ነው የሄዱት። በነገራችን ላይ የዛን ጊዜ በጥይት ሳይሆን ልክ እንደው የግሪኩ ቃል ትርጉም በሰይፍ መሰየፍ ነው። እነዚህ ሁሉ የምታዩቸው እየተሰየፉ የሚሞቱ ሰዎች ይበዛሉ። በዛ ውስጥ ከጌታ ጋር ምስክርነታቸውን ጠብቀው ሲሄዱ አሁን በጉ ደግሞ ምን ያደርጋል? በቃ ያለብሳቸዋል። አይዟችሁ። እግዚአብሔር የተባረከ ይሁን። ታላቅ ጥበቃ አለ፣ ፍጹም ደግሞ እረፍት አለ። ባካችሁ በጣም ስሙኝ። ስለ መንግሥተ ሰማይ ምን አለ ምን የለም ከምለው እግዚአብሔር ሊነግረን የሚፈልገው ያለው ነገር መረዳት አንችልም። ጳውሎስ ሄደ፣ ዝም ነው ያለው። እንዴት አድርጌ ላስረዳ ነው ያለው። እግዚአብሔር ሊነግረን የሚፈልገው እዚህ የምናውቀውን ነገር ገልብጦ ነው የሚያሳየን። ለምሳሌ ምን ያመሳችሁ፣ እዛ ስትሄዱ እነዚህ ሰዎች ቁጥር 16 ላይ አይራቡም ይላል። ለምንድን ነው አይራቡም ያለው? ረሃብ ስለምናውቅ ነው። አይራቡም። እሺ፣ አይጠሙም።
እሺ ፀሐይ አያቃጥላቸውም። እሺ ትኩሳት አያገኛቸውም። ሌላስ? የዶክተር ቀጠሮ የለባቸውም። ኪሞቴራፒ የለም። አይገርምም? እግዚአብሔር የተባረከ ይሁን። ኮቪድ የለም። ማስክ የለም። አረ በዛ ፍጹም የሆነ እረፍት ነው ያለው። ክብሪን ለጌታ አምጡ። ሃሌሉያ። የሆነ ችግሩ ስትገቡ ኢትስ ኦኬ በሉ፣ እንግዳ ነኝ በዚህ ምድር ላይ። እንደ ሁሉ ነገር ትክክል ቢሆን እኮ እኛ መንግስተ ሰማይ አንናፍቅም። ግን አንድ ነገር ይተውና እግዚአብሔር አንድ ነገር ሳምቲንግ ይዝሮ እዚህ ምድር ላይ ምናምን ስንል እንግዳ ነሽ፣ እንግዳ ነህ። እግዚአብሔር የተባረከ ይሁን። ሃሌሉያ። ፍጹም ጥበቃ፣ ፍጹም ረፍት፣ ፍጹም አገልግሎት ደግሞ ያለው እዛ ነው። አይገርማችሁም? እነዚህ ሰዎች ቀንና ሌሊት በመቅደሱ ያመልኩታል ይላል። ዋት ኤ ፐርፌክት ወርሺፕ። ሃሌሉያ። እንዲህ አይነት ረሃብ ካላችሁ እግዚአብሔር ያጠግበናል። እግዚአብሔር ይመስገን። በመጨረሻ ማለት የምፈልገው ዋናውን ለመጨረሻ ይሄ አሁን የሚቀጥለው ከሰማነው እጅግ ዋና ነገር ወደ እግዚአብሔር መንግስት ለመግባት አንድ በር ነው ያለው። ሁለት በር የለም፣ መስኮት የለም። ለአይሁዶች የተዘጋጀ ሌላ መግቢያ የለም። መንገዱ ኢየሱስ ብቻ ነው። ክብር ለጌታ ይሁን። አሜን። በበሩ የሚገባ ይገባል፣ ይወጣል፣ መሰማሪያም ያገኛል። ኢየሱስ ክርስቶስም አለ እኔ እውነተኛ የበጎች በር ነኝ፣ በእኔ የሚገባ ብቻ ነው ወደ አብ የሚሄደው ነው ያለው። ክብር ለጌታ ይሁን። አያችሁ፣ አሁን አይሁዶች እንደዚሁ ዝም ብሎ እንደሚገቡ አድርገን እንዳናስብ። እነሱም በዛ ሪቫይቫል ውስጥ እግዚአብሔር የተናገረውን ቃል የሚፈጽመው ሁሉም ንስሐ ገብቶ ከጥፋታቸው እግዚአብሔር በቃ የፈውስን ምንጭ ያደርግና ወደ ልባቸው ይመለሱና ከዛ በኋላ ለጌታ ይሰግዳሉ። ክብር ለጌታ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ታዲያ አሁን የእግዚአብሔር ባለቤትነት የሌለው ሰው እንዴት ነው በዚህ ምድር ላይ ሊኖር የሚችለው? በእውነት አንተ የኔ ወንድም ለኢየሱስ ክርስቶስ ሕይወትን ሰጥተሃል። የአንተ ባለቤትነት አሁን ማይተሙ በነገራችን ላይ ሰይጣን ያውቃል ማን የጌታ እንደሆነ። እኔ ዝም ብዬ አሁን አዲስ አበባ ኤርፖርት ላይ ብወርድ ይሄ የጌታ ነው ሰው አይለኝም። አይቶ ዝም ብሎ ወይ ስናገር ነው ወይ የሆነ ነገር ሳደርግ ነው ክርስቲያን ሊሆን ይችላል የሚባለው። ሰይጣን ግን ያውቃል። ያልኳችሁ ግልጽ ነው? ያውቃል። ስለዚህ እኔ ልጠይቃችሁ አሁን ታትማችኋለሁ ወይ? ይሄ የእግዚአብሔር የባለቤትነት ማይተም አግኝተናል ወይ? ይሄ የሚገኘው ኢየሱስን በማመን ነው። ይሄን ውሳኔ ያልወሰናችሁ ሰዎች ዛሬ እድል እሰጣችኋለሁ። የምህረት ደጅ ተከፍቷል። የወደቀ የማይነሳበት፣ የሞተ የማይመለስበት ዘመን በፊታችን አለ። ቀን እያለ ለሰዎች ጸልዩ። ጌታ ሆይ፣ እግዚአብሔር የተባረከ ይሁን። አጭር ጸሎት እናድርግ። እስቲ ፓስተር፣ እኔ አልወሰንኩም ዛሬ ጸልይልኝ የምትሉ ብቻ እጃችሁን አሳዩኝ። በጸሎት ነው፣ ሌሎቻችሁ አንገቶቻችሁን ዝቅ አድርገን እንጸልይ። በቃ ፓስተር ጸሎት አድርግልኝ የምትሉ እስቲ አሳዩኝ እጃችሁን። ሃሌሉያ። እግዚአብሔር ይባርክ የኔ ወንድም፣ እግዚአብሔር ይባርክ። አይታየኝም በደንብ። ሃሌሉያ። እግዚአብሔር ይባርክ። ወሰንክ አይደለም? ወሰንክ። ጌታ ይባርክ፣ እግዚአብሔር ይባርክ። ሃሌሉያ ሃሌሉያ። እግዚአብሔር የተባረከው ደስ አይልም? ሃሌሉያ። አው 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 አው። ሃሌሉያ ሃሌሉያ ሃሌሉያ። ልጆችም ስላሉ እናንተም ማቆየት አልፈልግም። ቅድም የተናገርኩትን እደግማለሁ። በሚቀጥለው ሳምንት አትቅሩ። ብዙ ሀሳብ ስለሆነ የምናየው በአጭር ጊዜ፣ በሚቀጥለው ሀሳብ ቀን አትቅሩ። ጌታ ይባርክሽ ጌታችን። አንቺ ይዘሽው ወደዚህ ወደፊት ትመጫለሽ። ሌሎቻችን እንቆምና ባሪከ ሸኛቸዋለሁ። እንጸልያለን ለሱ። አዎ ይዘሽው ነ እዚህ ጋር ነ። ሃሌሉያ ካም ሄር። አይታየኝም። ኦኬ ቤቲ ናት ለካ። እሺ እሺ እሺ። ሃሌሉያ ምዮኔ እደሰታለሁ በጌታ በኢየሱስ። ዘምሩ ዘምሩ ለእግዚአብሔር ክብር። ስማምኛ ኃጢአቴ በሙሉ
ኃጢአቴ በሟላ ተፈቆለኛል በሰማይ አዲስ ይጠብቅ። አንድ እስቲ አቁመን አንድ ነገር ልናገርና ጨርሰናል። አንድ ሰው እንደዚህ አለ፣ ትልቁ ዲስታንስ አለ ትልቁ ርቀት ከምስራቅ እስከ ምዕራብ ያለው አይደለም አለ ቸርች ውስጥ። ትልቁ ርቀት ከዚህ በአእምሯችን ከምናውቀው ወደ ልባችን ነገሩን ማምጣት ነው። እኔ ባለቤትነቴ የእግዚአብሔር ከሆንኩኝ እውቀት ነው ይሄ። ልቤ ጋር ከገባ ግን እየሰጋው መኖር አልችልም። እግዚአብሔር ወደ ልባችን ያግባልን። እግዚአብሔር ይባርካችሁ፣ ጠብቃችሁ፣ ፊቱን ያብራላችሁ። ብዙ ልልታና ጭብጨባ ለጌታ እናምጣና እንሄዳለን። እግዚአብሔር የተባረከ ይሁን። ሃሌሉያ! እግዚአብሔር ይባርካችሁ። ወደ ፎሎሺፕ ሆል መሄድ እንችላለን። በሌለበት ቦታ ናፈከኝ ጌታ፣ ናፈከኝ ጌታ፣ ናፈከኝ ጌታ፣ ናፈከኝ ጌታ። ትርጉም ባለበት የውሃ ጠብታ ግን ነፍሴ